እንጠቀምበታለን። በደስታ ጊዜ፣ በሀዘን ጊዜ፣ በችግር ጊዜ፣ በሰልፍ ጊዜ፣ በተለያዩ እንጠቀምበታለን። ዜማናችን የቅዱስ ያሬድ እንዲወዷል ማድረግ እንግዲህ በዚህ ትምህርት ቤተክርስቲያን ስንል የማስመስከሪያ እንግዲህ ሶስት ትርጉሞች አሉ። አንደኛ የምዕመናን ህብረት፣ የምዕመናን አንድነት፣ ሌላው ህንፃው ቤተክርስቲያን ቤተክርስቲያን ይባላል። ሶስተኛው ደግሞ የሰዎች ህብ ራሱ ምን ይባላል? ቤተክርስቲያን የሚያተኩረው በመራ የሚያተኩረው የምዕመናን አንድነት ወይም የክርስቲያኖች ህብረት ወይም አንድነት ማለት ቤተክርስቲያን የክርስቶስ ራሷ ከዜማ ያመሰግ ክርስቶስ ነው ማለት። ስለዚህ የማራከሩ የክርስቶስ አካልነት ማለት ነው። ዜማ ነው መሰረቱ። አሁን እኛ ካለ ክርስቶስ ስለሆነ የዜማ ስም ነው ማለት ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዛሬ የተጀመረች ክርስትና ታሪኳ ከመጀመሪያዎቹ ሐዋርያት ጀምሮ በትውፊት ሲቀባበል የመጣ እስከዛሬ ድረስ ያለ ታሪክ ነው። ቤተክርስቲያን አንዲት ነች። በዛ በጎሳ በቦታ በድንበር ይሄ ደግሞ ሰዎች ሌሎች ዓለማት ላይ ስንሄድ ክርስትና በሰማዕትነት በደም ነው የተቀበሉ። መጀመሪያ ክርስቶስን የተቀበሏቸው ሐዋርያትን ከገደሏቸው መስዋዕት ካደረጓቸው በኋላ ነው። ሮምንም ብንመለከት የተሰቡበት ቦታ ክርስትና ከነሱ ሞት በኋላ የተሰበከላቸው ወደ መቀበል የመጡት ማለት ነው። ሀገራችን ከላይ ወደ ታች ነው የወረደ፣ ከነገስታቱ ወደ ህዝቡ ነው የወረደው ማለት ነው። ወደን ጋር የተቀበሉን ሰዎች በመሆናችን ከሌላው ይለየናል ማለት ነው። ትልቅ ታሪካችን ምንም እንኳን የቤተክርስቲያን ሊቃውንት እንደሚነግሩ ክርስትና በባኮስ አማካኝነት በ33
ሰይፎች ነበሩ። ባንዶገን አገር ይመራሉ፣ በሌላ በኩል ደግሞ ሃይማኖትን
ያስፋፍት ነበር ማለት ነውና ይሄ ለቤተክርስቲያን ትልቅ መልካም አጋጣሚ ነበር የሚጠቀስ ነው ማለት ነው። እንዳብነት ለክርስቲያን ይበላ እዚህ ላይ የምንመለከታቸው ቤተክርስቲያን የሰሩበት ዘመን ነው ማለት ነው። ስለዚህ በዛ ነው የዛ ቤተክርስቲያን የተስፋፋበት ትልቅ ወቅት ነው ማለት ነው። እነዚህ አብያተ ክርስቲያናት እስከዛሬ ድረስ ዓለም በተለየ ቅርስነት ይዘክራቸዋል ማለት ነው። አንድ አለት ተፈልፍለው የተሰሩ ቤተክርስቲያን ናቸው ማለት ነው። መላሊበላ የሚገኙ በዚህ ከ10ኛው እስከ 15ኛው ባለው መቶ ክፍለ ዘመን ውስጥ እና አባ ኢየሱስ ሞዓ እና አቡነ መድኃኒነ ጊዜ የተነሱበት ትልቅ ወቅት ነው። ጻድቁ አቡነ ተክለ ሃይማኖትን ያስገኘችበት ወቅት ነው። ስለ አቡነ ተክለ ሃይማኖት ሁላቸውን በተለያየ አጋጣሚ ገድላቸውን ታምራቸውን ሰምታችኋል። ክርስትናን ያስፋፉበት በይበልጥ ወደ ደቡብ ወይ ሀገራችን ክፍል እየሄደ ሃይማኖቱን የሰበኩበት ብዙዎች ክርስቲያን የሆኑበት ቤተክርስቲያናችን ወቅት ነው ማለት ነው። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ የተነሳበት ወቅት ነው ማለት ነው። አባ ጊዮርጊስ መነሳ በኢትዮጵያ የነበረው የስነጽ ወፈልግ ከፍ አድርጎታል ማለት ነው። ስነጽ የተስፋፋበት ወቅት ነው ማለት ነው። እና አባ ጊዮርጊስ ከደረሷቸው ሲሳሌች ለምሳሌ ሁል ጊዜ የምንጸለየው የእመቤታችን ጸሎት አርጋ ነው። እንደዚሁም ደግሞ መጽሐፈ ሰዓታት የደረሱ አባት ቀደም እንደገለጽኩት የስነጽ በዚህ ወቅት የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀሉ ወደ ኢትዮጵያ የመጣበት ወቅት ነው። ይሄ ግማደ መስቀሉ የት ነው ያለው? የት ያለው? ሸንደረ ከርቤ ነው ያለው። መጀመሪያ ላይ ከማን በኋላ ማለት ነው? ትግራኛ በኋላ ማለት ነው። ሌላው በቤተክርስቲያናችን በዚህ ወቅት ውስጥ መጥፎ ጠባሳ ጥሩ ያለፈው የካቶሊካውያን መጣት እነሱ በተለይ በሱነት ሰመረመር ውስጥ ብዙ ክርስቲያኖች በአንድ ቀን ወደ 8 የሚደርሱ ምዕመናን መስዋዕት የሆኑበት የቤተክርስቲያን ወቅት ነው ማለት ነው። ከዛ ጋር በተያያዘ የጸጋና የቅባት መነሳት እስካሁን ድረስ የጎጃም አካባቢ እነዚህ ጸጋና ቅባት የሚባሉ ከቤተ ክርስቲያናችን አስተምሮ የተለየ አስተምሮ ያላቸው አባቶች አሉ ማለት ነው። እስካሁን ድረስ በቦታው ላይ ከቤተ ክርስቲያን አባቶች ጋር ላለመግባባት ምክንያት ይሆናል ማለት ነው። እስካሁን እንኳን የግራኛ አመድ ወረራ በቤተ ክርስቲያን ለክፉ ነገር ስለመሄድም በዚህ ወቅት ደግሞ ቤተ ክርስቲያናችን መልካም እድሎችን ደግሞ ነበሯል። ለምሳሌ የቅኔ የትርጓሜ መጽሐፍ የአቋቋም ሊቃውንት የበዙበት ጊዜ ነው ማለት ነው። በእነዚህ መቶ ክፍለ ዘመን ማለት ነው ቤተ ክርስቲያን የራሷ የሆኑ ቆሞሳት ተመጥተው ጵጵስና የተሾሙበት ነው። እስከዚህ ድረስ ጊዜ በነበረው ጳጳሳት የሚሾሙት ጌት ነው ከግብጽ ነበር የሚሾሙ። ስለዚህ የራሳችን የሆነ ጳጳሳት አልነበሩም ማለት ነው። እና በዚህ ክፍለ ዘመን የራሳችን የሆኑ ጳጳሳትን መሾም ጀምራለች ማለት ነው። ይህ ደግሞ ጥሩ እድል የፈጠረው ምንድን ነው? በራሳቸው ቋንቋ በራሳቸው ባህል ከህዝቡ የተነሱ ህዝቡን የሚያስተምሩ አባቶች መነሳታቸው ምክንያት መሆኑ ነው ማለት ነው። እዚህ ላይ እንደ መጥፎ የሚጠቀስ የፋሽስት ወረራ ነው በቤተክርስቲያን ላይ አሁንም መጥፎ ጠባሳቸው ያለበት እንደ ጥሩ የምንገልጻቸው ሰማዕቱ አቡነ ጴጥሮስ ነው። ሁላችሁም ታሪኩን በደንብ ታውቃላችሁ።
ሌላው በዚህ ክፍል ውስጥ መግለጽ የምንፈልገው ባጭሩ የኢትዮጵያ ቤተክርስቲያን ታሪክ የምታምነውና የምታስተምረው ነው። እንግዲህ እስካሁን ድረስ የገለጠ ቤተክርስቲያን ከመጀመሪያው መቶ ክፍለ ዘመን እስካሁን ድረስ ረጅም እየተጓዘለት ይቺ ቤተክርስቲያን ክርስቶስን ስትሰብ ስታምን ምን ትምህርቶችን ነው ምእመናኖቿን የምታስተምረው የሚለውን ባጭሩ ለመመልከት እንግዲህ መጀመሪያ ቤተክርስቲያን ካለው እግዚአብሔርን ታስተምር። አንደኛ የእግዚአብሔር ምንነት፣ እግዚአብሔር መኖሩን፣ የስሙን ትርጓሜ፣ ፈጣሪነቱን፣ የባህሪ ጌትነቱን የመሳሰሉትን ስለ እግዚአብሔር ምንነት አስፋፍታ አምልታ ታስተምራለች ቤተክርስቲያን ማለት ነው። ከዛ ውጭ ቤተክርስቲያን ስለ ስነ ፍጥረት ታስተምራለች። ስነ ፍጥረትን አራቁ በምናት እንደ ማስተማር እንደ ቤተክርስቲያን የሚስተካከላት ያ ቤተክርስቲያን ከእሁድ እስከ አርብ ድረስ የተፈጠሩትን ፍጥረታት 22 ናቸው ብላ ታስተምራለች። 22 ናቸው ስትንል 22 ፍጥረታት አሉ ማለት ሲያው ብዙውን አንድ እያለች ከእሁድ ጀምሮ እስከ አርብ ድረስ እግዚአብሔር በዚህ ቀን ይህንን ፈጠረ፣ በዚህ ቀን ይህንን አደረገ እያለች በስፋት ታስተምራለች ማለት ነው። ሰማይና ምድር፣ ባህርና በባህር ውስጥ የሚኖሩትን ፍጥረታት ሁሉ የፈጠረ የፍጥረት አስገኝ እግዚአብሔር መሆኑን ታስተምራለች ማለት ነው። ሌላው አዕማደ ምስጢርን ታስተምራለች። ይህ የእምነቷ መሰረት አዕማድ የምንለው ምሰሶ ነው። እያንዳንዱ ምስላይ ማወቅ የሚጠበቅበት ማለት ነው። እምነታችን መሰረት ምን ላይ እንደሆነ የሚገልጹ ነው። ይህም ደግሞ ለምሳሌ ምስጢረ ስላሴ የእግዚአብሔር አንድነትና ሶስትነት ታስተምራለች። ሶስት ነው ማለት ለምስጢረ ስጋዊ የጌታችን መድኃኒታችን ክርስቶስ ሰው ደግሞ አምላክ የሚሆን ምስጢር በመላክ ታስተምራለች ማለት ነው። በዚህም እንግዲህ ቤተክርስቲያን ከሌሎች መለያት የዚህ የመዳን ትምህርት አስፋፍታ ማስተማሩ ነው። የመዳን ትምህርት የምንለው ጌታችን ያዘችን በመላብሳ በአዲስ ሰቤል ብስራት ከተጠለሰበት ጀምሮ ልደቱ፣ መሰረዱ፣ ማስተማሩ፣ አምራት ማድረጉ፣ መሞቱን፣ መነሳቱ ማድረጉን እና በአምሳኛ ቀን ደግሞ መንፈስ ቅዱስ ለሐዋርያ መጠላቁ በምላት ታስተምራለች። ይህ ነገረ ድነት ይባላል። ሚስጥረ ቁርባንም እንደዚሁ የምንቀበለው ስጋና ደም ደመ አምላክ ደመ መለኮት ስጋ መለኮት መሆኑን አስፋፍታ ታስተምራለች። ሚስጥራተ ቤተክርስቲያን የምንላቸው በአምስቱ አዕማደ ምስጢራት ቤተክርስቲያን እምነት ያስቀመጠቻቸውን ምስጢራት የምንፈጽምባቸው ናቸው ማለት ነው። ሚስጥረ ጥምቀት፣ ሚስጥረ ምሕረትና ሌሎችም ሰባት ምስጢራት ማለት ነው። ቤተክርስቲያን ከሌሎች የእምነት ለየት የሚያደርጋት ደግሞ አስፋፍታ ነገረ ማርያምን በማስተማር ነው። ነገረ ማርያምን ሊቃውን በደንብ አብራርተው በቤተክርስቲያን መጽሐፍ ጽፈዋል፣ ዝማሬዎችን አዘጋጅተዋል ማለት ነው። ነገረ ማርያም የእመቤታችንን ታሪኳን፣ ክብሯን፣ ንጽህናዋን የምንሰብክበት የምናስተምርበት ማለት ነው። ሌላው ነገረ ቅዱሳን ደግሞ ክብረ ቅዱሳን የምንለው ከመላእክት ጀምሮ እስከ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃንና የእነሱ ተጋድሏቸውን፣ ታሪካቸውን፣ ኑሯቸውን ሁሉ የምንተርክበት ማለት ነው። የነገረ ቅዱሳን የሚባል ነው። ቤተክርስቲያን ስለ ቤተክርስቲያን ስለ ራሷ ታስተምራለች። ቤተክርስቲያን አንዲት መሆኗን፣ ቅድስት መሆኗን፣ በሁሉ ቦታ ያለች መሆኗን አስፋፍታ ታስተምራለች። ቤተክርስቲያን ስለ ታቦት፣ ስለ ስዕል፣ ስለ መስቀል ታስተምራለች። ቤተክርስቲያን ስለ ስነ ምግባር ታስተምራለች። እንግዲህ ከብዙ በጥቂቱ የኢትዮጵያ ቤተክርስቲያን ታሪክ እስካሁን ደስ እስካለ የምታስተምረውም ትምህርት ምን ይመስላል የሚለውን ተመልክተናል። በእኔ በኩል ጨርሻለሁ። ወደ